ተመልካቾቻችን፣ ወደ ሌላው የዜና ርዕሰ ጉዳያችን ስሻገር በአፍሪካ ሀገራት በተለያዩ መስኮች ጥናት የሚያደርገው አፍሮ ባሮ ሜትር የተሰኘው ተቋም ኢትዮጵያውያን የኢፌድሪ ህገ መንግስት እንዲሻሻል፣ የፌዴራል የስራ ቋንቋ ከአማርኛ በተጨማሪ ሌሎች እንዲካተቱ፣ የጠቅላይ ሚኒስትር የስልጣን ዘመን እንዲገደብ በሚሉ ጉዳዮች ላይ ሲስማሙ፣ በሌሎች መመዘኛዎች ላይ ግን ልዩነት ማሳየታቸውን ባደረገው የዳሰሳ ጥናት መለየቱን አስታውቋል። ኢትዮጵያውያን በፌዴራሊዝም ስምምነት ቢኖራቸውም ብሔርን መሰረት ያደርግ ወይስ መልክዓ ምድር አቀማመጥን የሚለው ላይ ግን ልዩነት እንዳላቸው ጥናቱም አሳይቷል። ጥናቱ በሀገሪቱ ሁሉም ክልሎችና የከተማ አስተዳደሮች የተደረገ እንደሆነና ሳይንሳዊ መለኪያዎችን በመጠቀም ከሁሉም የህብረተሰብ ክፍል በማሳተፍ በፌዴራሊዝምና ህገ መንግስት ጉዳዮች ላይ መደረጉም ተነግሯል። አፍሮ ባሮሜትር አፍሪካ ላይ ትኩረት ያደረገ ገለልተኛ የሆኑ ጥናትና ምርምር ስራዎችን የሚሰራ ተቋም ነው። የተቋሙን መግለጫ የተከታተለው ባልደረባችን ተስፋዬ ከበደ ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ይገኛል። ተስፋዬ እንኳን ደህና መጣ። እንኳን ደህና ቆየኛል አዛር። ይህ የጥናት የሚያደርገው ተቋም በኢትዮጵያ ከዚህ ቀደም ያደረገውን ጥናት ዛሬ ይፋ አድርጓልና አስቀድሜም የተወሰኑትን ይማንስቻቸዋልና በጥቅል ውስጥ ተቋሙ ባደረገው ጥናት ያገኛቸው ግኝቶች ምንድን ናቸው? ምንስ ይመስላሉ? እሺ፣ ከዛ ቀደም ብሎ ግን አፍሮባሮሜትር ማን ነው የሚለውን አንተም ጠቀስ አድርገዋል፣ ግን ብናወራው ጥሩ ነው። ይህ ተቋም ታማኝ የሆኑ መረጃዎችን በዋናነት ዴሞክራሲ፣ አስተዳደርና የኑሮ ጥራት ላይ በማሰባሰብ የካበተ ልምድ ያፈራ ተቋም ነው። ተቋሙ 7 ዙር ጥናቶችን በ38 ሀገራት ላይ ከዚህ ቀደም አድርጓል። ከ1999 እስከ 2018 እንደ አውሮፓውያኑ አቆጣጠር ማለት ነው። እንግዲህ 8ኛው ዙር ጥናት አሁን በ2019-20 የተካሄደ ነው። 35 ሀገራት በላይ ተሳትፈውበታል። እንግዲህ አፍሮ ባሮሜትር ጥናቶች የሚካሄዱት በዋናነት በገጽ ለገጽ ቃለመጠይቅ ነው ተብሏል። የጥናቱ መረጃ አሰባሰብ ሂደትም የጥናቱ ተሳታፊዎች በመረጡት አካባቢያዊ ቋንቋ ነው ሲደረግ የቆየው ማለት ነው። ጥናቱ የተካሄደውም ወካይ የሆነ የናሙና መጠንን በመመደብ ነው ተብሏል። አሁንም በዚህ ጥናቱ በተካሄደበት ሂደት ላይ በተለይ ኢትዮጵያ ላይ 2400 ቃለ መጠይቆች እድሜያቸው ከ18 ዓመት ጀምሮ ማለት ነው ተሳትፈዋል። መረጃው ከታህሳስ እስከ ጥር 2020 እንደ አውሮፓውያን አቆጣጠር የተሰበሰበ ነው። እንግዲህ የናሙናው መጠን በሀገር አቀፍ ደረጃ የተሰራና ወካይነት ያለው እንደሆነ ተነግሮም የስህተት ህዳጉ ፕላስ ኦር ማይነስ ይሉታል እነሱ በመቶኛ ማለት ነው 2 ወይም ደግሞ 95% ትክክለኛ ነው የሚል ሂደት የሚል መግለጫ ነው የሰጠው አፍሮ ባሮሜትር ጥናትና አሁን እኛ ላይ ያደረጉት ከዚህ ከፌዴራሊዝምና ከህገ መንግስት ጋር ነው። በፌዴራሊዝም እሳቤ ዙሪያ በተደረገው ኢትዮጵያውያን በፌዴራሊዝም ስምምነት ቢኖራቸውም ብሔርን መሰረት ያድርግ ወይስ የመልክዓ ምድር አቀማመጥ የሚለው ላይ ልዩነት እንዳላቸው ተናግሯል። አፍሮ ባሮሜትር በአብዛኛው የጥናቱ ተሳታፊ ኢትዮጵያውያን ምልከታ ፌዴራሊዝም ራሳቸውን የቻሉ ክልሎች በማዋቀሩ ተመራጭ የመንግስታት አስተዳደር እንደሆነ አዲሱ ጥናቱን ይፋ አድርጓል። ሆኖም የፌዴራሊዝም አወቃቀር አሁን እንዳለው የብሔር ማንነትን መሰረት ያደረገ የክልሎች አወቃቀር ይሁን ወይስ የሀገሪቷን መልክዓ ምድር አቀማመጥ መሰረት ያደረገ ይሁን የሚለው ላይ የጥናቱ ተሳታፊዎች በሁለት መከፈላቸውን ተናግረዋል። ከዚህ ጋር በተያያዘ እንግዲህ የድርጅቱ በአፍሮ ባሮሜትር ከፍተኛ ተመራማሪ የሆኑት አቶ ቶማስ ታደሰ ተጨማሪ መግለጫ የሰጡትን እንከታተልና እንመለሳለን። ከአስሩ ኢትዮጵያውያን ስድስቱ ማለትም 61% በሀገሪቱ ከአህዳዊ ይልቅ ፌዴራላዊ የመንግስት አወቃቀር እንዲኖር ይመርጣሉ። ከአስሩ ወደ 4 የሚጠጉት ማለትም 37% ደግሞ ፌዴራሊዝም ከፋፋይ አድርገው በማየት ሀገሪቷ ወደ አህዳዊ መንግስትነት ብትቀየር ይሻላል ይላሉ። 2 የፌዴራል መንግስቱ በሀገሪቱ የሚቀጥል ከሆነ ኢትዮጵያውያን በሁለት የተከፈለ ፍላጎት ወይም ምርጫ አላቸው። ግማሽ የሚሆኑት ወደ 49% በሀገሪቱ አሁን በስራ ላይ ያለው ብሔር ተኮር ፌዴራሊዝም እንዲቀጥል ይፈልጋሉ። በተመሳሳይ ደረጃ ኦልሞስት 48% የሚሆኑ የጥናት ተሳታፊዎች ደግሞ የክልሎችና አወቃቀር መልክዓ ምድራዊ መሰረት ቢያደርግ ይመርጣሉ ይላሉ። አላዛር ከሳቸው ተጨማሪ ለመውሰድ ኑሯቸውን ከተማ ያደረጉ የጥናቱ ተሳታፊዎች የክልል አወቃቀር መልክዓ ምድር አቀማመጥ መሰረት ቢያደርግ በተነጻጻሪ ይመርጣሉ የሚል ነው ጥናቱ ውጤቱ። 54%ዎቹ ደግፈውታል፣ ይህንን 44%ዎቹ ደግሞ ተቃውሞታል ይላል። በገጠር የሚኖሩት ማለትም እምብዛም የብሔር ስብጥር የሌላቸው እንደ ከተማው ማለት ነው እየተተገበረ ያለው የብሔር ፌዴራሊዝም ቢቀጥል ይሻላል የሚል 51% ሲደግፉት 47% ተቃውሞታል ይላል። ከህገ መንግስት አንጻር የተነሱትን የጥናቱን ውጤቶች ደግሞ እንያቸው። ኢትዮጵያውያን የሀገራቸው ህገ መንግስት እንዲሻሻል፣ የፌዴራል መንግስቱ የስራ ቋንቋ እንዲበዛና የጠቅላይ ሚኒስትሩ የስልጣን ዘመን እንዲገደብ እንደሚፈልጉ ነው
ጥናቱ ውጤቱን ያወጣው። እንግዲህ ከዚህ ጋር የመሬት ባለቤትነት ለዜጎች ስለመስጠት፣ ራስን በራስ ስለማስተዳደር፣ የህገ መንግስት ፍርድ ቤት ስለማቋቋም፣ በሀገሪቷ ባንዲራ መሀል ላይ ስላለው አርማ በተመለከተ፣ በአዲስ አበባ ጉዳይ አስተዳደር ሁኔታ ላይ የጥናቱ ተሳታፊዎች የተለያየ አስተያየትን የተከፋፈለ አስተያየትን ሰጥተዋል። አብዛኞቹ የጥናቱ ተሳታፊዎችም ህገ መንግስቱ እንዲሻሻል እንጂ በአዲስ መተካትና እንደነበረው መቀጠል እንደሌለበት መጥቀሱን ውጤቱ አሳይቷል። ይህም በሀገሪቱ ዛሬ ላይ ያሉትን ፍላጎቶች ለማስታረቅና ለማካተት እንደሚያግዝም ጠቁመዋል። ይህ እንዳለ ሆኖ ህገ መንግስቱ በሚሻሻልበት ወቅት የታችኛው ህብረተሰብ እንዲሳተፍም ጠቅሰዋል። ከዚህ ጋር በተያያዘ ደግሞ የአፍሮ ባሮሜትር ናሽናል ፓርትነር የሆኑት አቶ ሙሉ ተካ ይህንን ተጨማሪ መግለጫም ሰጥተውበታል። አብላጫዎቹ የጥናቱ ተሳታፊዎች እንዲሁም የፌዴራል መንግስቱ የስራ ቋንቋ ከአማርኛ በተጨማሪ ሌሎች ቋንቋዎች እንዲካተቱ፣ የሀገሪቱ ጠቅላይ ሚኒስትር ስልጣን በሁለት ምርጫ ጊዜ ብቻ እንዲገደብና ከፌዴሬሽን ምክር ቤት ውጪ የህገ መንግስት ጉዳዮችን የሚያይ ፍርድ ቤት እንዲቋቋም ይሻሉ። የጥናቱ ውጤት እንደሚያሳየው በሀገሪቱ የፖለቲካ ልሂቃን መካከል አወዛጋቢ የሆኑ የህገ መንግስቱ አንቀጽ እንዲሻሻል ለጥናቱ ተሳታፊዎች ጥያቄ ቀርቦላቸው ጠንከር ያለ ድጋፍና ተቃውሞ ለማየት ተችሏል። ከነዚህ ውስጥ ዋነኞቹ አንቀጽ 39 ማለትም የብሔር ብሔረሰቦች እና ህዝቦች ራስን በራስ የማስተዳደር እስከ መገንጠል የመሬት ባለቤትና ከመንግስትና ህዝቦች ወደ ዜጎች መቀየር እና በሀገሪቱ ሰንደቅ ዓላማ መሃል ያለው አርማ ይወገድ የሚሉት ናቸው። ከዚህ ጋር በተጨማሪ አላዛር እንግዲህ ያው ከለውጡ በኋላ በሀገሪቱ በተከፈተው የዚህ የፖለቲካ ምህዳር መሰረት ህገ መንግስቱን በተመለከተ እየተደረጉ ላሉ ክርክሮች አጋዥ መረጃዎች ከጥናቱ ውጤት ተገኝቷል ተብሎ ይታሰባል ብሏል አፍሮ ባሮሜትር። ባለፉት ሁለት ዓመታትም ከሀገር ውጭ የነበሩ ተፎካካሪ ፓርቲዎች ወደ ሀገር ውስጥ ገብተው መሳተፋቸው ህገ መንግስቱ እንዲሻሻል የተለያየ ድምጽ እያሰሙ እንደሆነም ጠቅሷል። ከዚህ ጥናት ጋር በተያያዘ የተለያዩ ጥያቄዎች ከጋዜጠኞች ለመግለጫ ለሰጡት ሰዎች ቀርቦ ነበር። የናሙናው መጠን ምን ያክል ይወክላል የሚለው፣ በዚሁም ደግሞ ምን ያህል ገለልተኛ ነበረ ይሄ ጥናት ሲሰራ፣ ሰዎች ከዚህ ቀደም በነበረው ልምድ በነበረው የመንግስት አወቃቀር ሂደት ውስጥ ጥያቄዎችን ሲጠየቁ በአንድ በኩል ሀሰት የሆነውን መረጃ ይሰጡና በሌላ በኩል ደግሞ እውነታውን ደብቀው ይዘው ለራሳቸው የሚቀርቡበት ሁኔታ አለና ምን አይነት ንጹህ ቃለ መጠይቅ ወይም ደግሞ ውጤት ነው የወጣው የሚለውን ተጠይቀው ውጤቱ በትክክልም በትክክል እንደተሰራ ሰዎች ይህንን ስሜታቸውን የሚጋራ የቃለመጠይቅ እንደተዘጋጀላቸው፣ በዚሁ ልክ ደግሞ እውነታውን ተናግረውም ደግሞ በሚመጣው ውጤት ላይ ተጠቃሚ እንዲሆኑ እንደተደረገና ሙሉ ስዕል ታሳቢ ተደርጎ ውጤቱ እንደወጣ ይፋ ተደርጓል። እንግዲህ ውጤቱ ለመንግስት፣ ለሲቪክ ማህበራት፣ ለፖለቲካ ፓርቲዎች እንደሚሰራጭ ይጠበቃል። ያው እንግዲህ ውጤቱን አብረን የምናየው ይሆናል ማለት ነው። አላዛር አመሰግናለሁ። ተስፋዬ እዚህ ስቱዲዮ ተገኝተህ ስላደረስከን መረጃ